ተነስተልን ተመልካቾቻችን ከበጉ ቲቪ የለቱን ስርጭታችን ጀምረናል። በሚኖረን ቆይታ ክልላዊ ዜናዎችአችንና ሌሎች መሰናዶችን ወደናንተ እናደርሳለን። ተከታተሉን። ደም በመለገስ በደም ጦት ምክንያት የሚሞቱ ዜጎችን ህይወት ለማዳን ሁሉም የህብረተሰብ ክፍል የበኩሉን ኃላፊነት እንዲወጣ ተጠየቀም። የክልሉ ከፍተኛና መካከለኛ አመራሮች ህይወት ለህይወት ደም ለግሰን ህይወትን እናድን በሚል መሪ ቃል የተደረገውን ጥሪ ተከትለው ደም ለግሷል። ተጨማሪ ያለን የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬዮት አበበም በአመራሩ የደም ለገሳ ፕሮግራም ላይ ተገኝተው ባስተላለፉት መልእክት ደም ለገስ ምንም አይነት የጤና ጉዳት እንደሌለውና ማንኛውም ደም ለገስ የሚችል ዜጋ በአሰሳና በግልገል በለስ ማዕከላት በሚገኙ ደም ባንኮች በኩል በማንኛውም ሰዓት በመለገስ የዜጎችን ህይወት በማትረፍ የበኩላቸውን ኃላፊነት እንዲወጡ ጥሪ አቅርበዋል። ደም ሲለግሱ አግኝተን ያነጋገርናቸው የክልሉ ከፍተኛና መካከለኛ አመራሮች ለክልሉ ብዙሃን መገናኛ ድርጅት እንደተናገሩት በሀገር አቀፍ ደረጃ እየተካሄደ ያለውን የደም ለገሳ ፕሮግራም ምክንያት በማድረግ በግንባር ቀደምትነት በደም ለገሳው ላይ እየተሳተፉ መሆናቸውን ተናግሯል። በተለያዩ አደጋዎች በደም ጦት ለሚሞቱ እናቶችና ህፃናት ደም በመለገስ ህይወትን ለመታደግ የበኩላቸውን ኃላፊነት እየተወጡ መሆናቸውን የገለጹት አመራሮቹ ሁሉም የህብረተሰብ ክፍልም ደም በመለገስ የወገኖቻቸውን ህይወት በማዳን የበኩላቸውን ተሳትፎ እንዲያደርጉ ጠይቀዋል። ዘገባው የሪፖርተራችን ታከለ ፈረደ ነው። የመደመር ሳቢን ከፖለቲካ ከኢኮኖሚና ከወጭ ግንኙነት አኳያ ያላቾን ግንዛቤ ለማጠናከር የሚያስችል ስልጠናም ለክልሉ ከፍተኛና መካከለኛ አመራሮች በክልሉ ስራ አመራር ተቋም እየተሰጠ ነው። አንና መንገሻ ዝርዝሩን እንደሚከተለው ታቀርባለች። ለክልሉ ከፍተኛና መካከለኛ አመራሮች እየተሰጠ ባለው የስልጠና መድረክ ላይ የቢንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ሀድጎ ሀምሳያ እንዳሉት ስልጠናው አመራሮቹ የመደመር ሳቢን ከፖለቲካ ከኢኮኖሚና ከውጭ ግንኙነት አኳያ በቂ ግንዛቤ ይዘው የሚጠበቅባቸውን ኃላፊነት እንዲወጡ ለማስቻል ያለመ ነው። አመራሩ ከስልጠናው ያገኘውን ግንዛቤ ስራ ላይ በማዋል የህብረተሰቡን የልማት ተሳትፎ በማጎልበት ኢኮኖሚውን እንዲያሳድግና ሰላሙን በማስጠበቅ አብሮ የመኖር ሴቱን እንዲያጎለብት በሚቻልበት አግባብ መስራት ይጠበቅበታል ብለዋል። የቤጉዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ይስሐቅ አብድል ቃድር በበኩላቸው አመራሩና ባለድርሻ አካላት ሀገራዊ ለውጡን ለማስቀጠልና የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ የመደመር ሳቢን ከተለያዩ አቅጣጫዎች ተረድተው ውጤታማ ተግባራትን ማከናወን እንዲችሉ በንቃት መሳተፍ እንዳለባቸው ነው ያስገነዘቡት። የስልጠናው ተሳታፊዎች በበኩላቸው ስልጠናው የመደመር ሳቢን በሚገባ በመረዳት በማህበረሰቡ ዘንድ ያለውን የተለያየ አስተሳሰብና አረዳድ ወደ አንድ ለማምጣት የሚያስችል መሆኑን ገልጸው እሳቤውም ከዚህ በፊት የነበሩ ከፋፋይ አስተሳሰቦችንና አመለካከቶችን በመቅረፍ ሁሉም ባለድርሻ አካላት ለሀገር እድገት በቅንጅት እንዲሰራ የሚያስችል ነው ብለዋል። በክልሉ ስራ አመራር ተቋም እየተሰጠ ያለው ስልጠና የመደመር ሳቤ ከፖለቲካ ከኢኮኖሚና ከውጭ ግንኙነት አኳያ የሚዳስሱ ሰነዶች ላይ ያተኮረ ሲሆን ለአምስት ተከታታይ ቀናት ይቆያል ተብሏል። በመንግስትና በህዝቡ መካከል ቀልጣፋና ውጤታማ የመረጃ ፍሰት እንዲኖር ለማስቻል የዘርፉ አካላት በትኩረት መስራት እንዳለባቸው ተጠቁመም። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ከአሶሳ ዩኒቨርሲቲ ጋር በመተባበር ለሚዲያ ባለሙያዎችና አመራሮች በሚዲያና ኮሚኒኬሽን ጽንሰ ሀሳብና አተገባበር ዙሪያ የአቅም ግንባታ ስልጠና ሰጥቷል። ሙሉቀን ባልቻ ዝርዝሩን እንደሚከተለው ያቀርባል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለሰ በየነ በስልጠና መድረኩ ላይ ተገኝተው ባስተላለፉት መልእክት በክልሉ መንግስትና በህዝቡ መካከል ቀልጣፋና ውጤታማ የመረጃ ፍሰት እንዲኖር ለማስቻል የዘርፉ አካላት በእውቀት ላይ ተመስርተው መስራት እንዳለባቸው ተናግረዋል። በተለይም በአሁኑ ሰዓት እያደገና እየሰፋ የመጣውን የመረጃ ፍሰትና ፍላጎት ተከትሎም መረጃ ሰጪውና ተቀባዩ መካከል ምቹ ተግባቦት ስርዓት እንዲኖርና በእውቀትና በመረጃ ላይ ተመስርቶ ውሳኔ የሚሰጥ ማህበረሰብ እንዲፈጠር የኮሚኒኬሽን ስራ ጉልህ አስተዋጽኦ ያበረክታል ያሉት አቶ መለሰ ለዘርፉ የሚሰጠው ትኩረት ማነስ፣ ሙያው የሚጠይቀውን እውቀት ክህሎትና ስነ ምግባር አለመላበስ፣ የቁርጠኝነትና የኃላፊነት ስሜት መጓደል፣ በተዋረድ ከሚገኙ መዋቅሮች ጋር የመረጃ ልውውጥ ሂደቱ ደካማ መሆን ለዘርፉ ስራ ማነቆ መሆናቸውን ጠቁመዋል። የአሶሳ ዩኒቨርሲቲ የኮሚኒኬሽንና ጆርናሊዝም መምህር የሆኑት አቶ ያረጋል ወርቁ የሚዲያ ባለሙያዎች መረጃን በዘመናዊ ቴክኖሎጂ ታግዞ እንዴት ማሰራጨት እንደሚችሉ በሪፖርት አቀራረብ፣ በመረጃ አሰጣጥና ስርጭት እንዲሁም
የኮሙኒኬሽንና ሚዲያ እቅድ የቀውስ ሁኔታና የህዝብ ግንኙነት ስትራቴጂዎች እንዲሁም የሚዲያ አቅርቦት በሚሉ ርዕሰ ጉዳዮች ዙሪያም ሰፊ የግንዛቤ ማስጨበጫ ስልጠና ሰጥተዋል። የስልጠናው ተሳታፊዎች በሰጡት አስተያየት ስልጠናው የመጀመሪያ ቢሆንም አስተማሪና ሰፊ እውቀት እንዳገኙበት ገልጸው በቀጣይም በተቋሙ የሚስተዋሉ ክፍተቶችን በመፍታት ዘርፉ የሚጠይቀውን ኃላፊነት ለመወጣት ትልቅ ግንዛቤ እንዳገኙበት ተናግረዋል ሲል ሪፖርተራችን ታከለ ፈረደ ዘግቧል። በክልሉ የካይዘን ፍልስፍናን ከሌሎች የለውጥ መሳሪያዎች ጋር አስተሳስሮ በመተግበር ተገልጋዩን ህብረተሰብ ሁለንተናዊ ተጠቃሚነት ማረጋገጥ እንደሚገባ ተገለጸም። የበንሻንጉል ጉሙዝ ክልል ስራ አመራር ተቋም ከኢትዮጵያ ካይዘን ኢንስቲትዩት ጋር በመተባበር በሶሳ ከተማ የካይዘን ፍልስፍና መሳይ ኮንፈረንስ ተካሂዷል። አቡበክር ሀሰን ዝርዝር አለው። በአመታዊ የካይዘን ኮንፈረንስ መድረኩ የክልሉ ስራ አመራር ተቋም ዳይሬክተር ወይዘሮ ጸሃይ ሞርካ እንዳሉት ተቋማቸው የክልሉ አመራሮችና ፈጻሚ የልማት ኃይሎችን በእውቀት በክህሎትና በአመለካከት ታንጸው የልማትና የመልካም አስተዳደር ስራዎችን በመምራት በመፈጸም የህብረተሰቡን ተጠቃሚነት ለማረጋገጥ ከሚያደርጓቸው መደበኛ እንቅስቃሴዎች በተጨማሪ በክልል ደረጃ የካይዘን ስራ አመራር ፍልስፍናን ለመተግበርና ለማስተዋወቅ እየሰራ እንደሚገኝ ተናግረዋል። የክልሉ የቀድሞ ሲቪል ሰርቪስ ኮሚሽን ኮሚሽነር እና የክልሉ ስራ አመራር ቦርድ ሰብሳቢ አቶ ሃሩን ዑመር በበኩላቸው የክልሉ የመንግስት ተቋማት የለውጥ መሳሪያዎችን ለስራ ማሳለጫነት ከመጠቀም ባሻገር የካይዘን ስራ አመራር ፍልስፍናን በመከተል የዕለት ተዕለት ተግባራትን በጥራት በመተግበር ለህብረተሰቡ ተጠቃሚነት መስራት እንደሚገባቸው ያስገነዘቡት የካይዘን ፍልስፍና በቅድሚያ የሰዎችን አሳሰብ አመለካከትና ዕውቀት በማዳበር በሂደት የሚተገበር የለውጥ መሳሪያ ነው ያሉት የኢትዮጵያ ካይዘን ኢንስቲትዩት ዋና ዳይሬክተር አቶ መከነን ያኢ የሰዎች አሳሰብና ዝግጁነት ከተረጋገጠ በስራ የሚያጋጥሙ ችግሮችን መፍታት ቀላል ስለሚሆን የለውጥ መሳሪያውን በአግባቡ ስራ ላይ ማዋል እንደሚገባ ተናግረዋል። ካይዘን አማራጭ የአመራር ስራ ፍልስፍና እንጂ ለሁሉም ችግሮች ብቸኛ መፍትሄ አምጪ አለመሆኑን የተከሱት ዳይሬክተሩ ካይዘን የራሱ የሆነ አሳሰብ ማቅለያ ቴክኒክና መሳሪያ ሆኖ ማገልገል የሚያስችል የጥቃቅን ለውጦች ድምር ነው ብለዋል። በአመታዊ የካይዘን ኮንፈረንስ መድረኩ ዓለም አቀፋዊና ሀገራዊ የካይዘን አመጣጥና አተገባበር እንዲሁም የክልሉ ስራ አመራር ተቋምና የአሶሳ ዩኒቨርሲቲ የመጀመሪያ ደረጃ የካይዘን አተገባበር ሰነድ ቀርቦ በተሳታፊዎች ውይይት በማድረግ በፈጻሚ ተቋማት ጉብኝት በማድረግ ተጠናቋል። በማኦና ኮሞሊ ወረዳ አሁን ያለውን አንጻራዊ ሰላም ወደ ዘላቂ ሰላም በማሸጋገር ማህበረሰቡን ተጠቃሚ ለማድረግ ትኩረት ተደርጎ ሊሰራ እንደሚገባም የክልሉ ምክር ቤት የተለያዩ ዘርፍ ቋሚ ኮሚቴ ሰብሳቢዎች አሳሰቡም። የምክር ቤቱ የቋሚ ኮሚቴ ሰብሳቢዎች የ2012 አንደኛ ሩብ ዓመት በመንግስት የተሰሩ ስራዎችን በመስክ ምልከታ ገምግመዋል። ጣሶ ጀታ ዝርዝሩን እንደሚከተለው ያቀርባል። የምክር ቤቱ የተለያዩ ዘርፍ ቋሚ ኮሚቴ ሰብሳቢዎች በማኦና ኮሞሊ ወረዳ የጦጠራ ቀበሌ የመስክ ምልከታ ያካሄዱ ሲሆን በግብርና፣ በጤና፣ በትምህርትና በሌሎች የልማትና የመልካም አስተዳደር ጉዳዮች የህዝቡን ተጠቃሚነትን ለማረጋገጥ እየተሰሩ ያሉ ስራዎችን በመስክ ምልከታ ተመልክተዋል። ቋሚ ኮሚቴው በወረዳው የአርሶ አደሩ ምርትና ምርታማነትን ለማሳደግ በ2011-2012 የምህር ምርት ዘመን ወቅቱን የጠበቀ የግብዓት አቅርቦቱን በመልካም ጎኑም ተመልክተዋል። ይሁን እንጂ አርሶ አደሩን የበለጠ የግብዓት ተጠቃሚ ለማድረግ የብድር አቅርቦት አለመኖሩን ደግሞ በውስነቱም አንስተዋል። በጤናው ዘርፍ ደግሞ የእናቶችና ህጻናት ሞትን ለመቀነስ በጤና ተቋማት እየተከናወኑ ያሉ ስራዎች ጋር ተያይዞ የህክምና መሳሪያዎች ብልሽት፣ ለአብነት በጦጠራ ጤና ጣቢያ ያለው የእናቶችና ህጻናት ተኝቶ የሚታከሙበት ክፍሎች በበቂ አልጋ አለመሟላት በውስነቱም ተመልክተዋል። በወረዳው 2010-2011 ተከስቶ በነበረው የጸጥታ ችግር በጤና ተቋማት የመብራት መቆራረጥና በክልሉ ጤና ጥበቃ ቢሮ በኩል ክትትልና ድጋፍ ያለመደረግ በህዝቡ ተጠቃሚነት ላይ ተጽዕኖ መፍጠሩን የቋሚ ኮሚቴዎቹ በደካማ ጎኑም አንስተዋል። ትምህርት ቤቶች ለመማር ማስተማር አጋዥ የሆኑ ግብዓቶች ያለመሟላት፣ ተማሪዎች የአይሲቲ ትምህርት በተግባር ያለመማርና የአፍ መፍቻ ቋንቋ የመምህራን እጥረት እንዲሁም ወላጆች ልጆቻቸውን በመደበኛነት ወደ ትምህርት ቤት ያለመላክ ችግሮች አሁንም መቅረፍ አለመቻሉን በክፍተት ተመልክተዋል። የቋሚ ኮሚቴው ሰብሳቢዎች በወረዳው በትምህርት በግብርናና በሌሎች ዘርፎች የሚስተዋሉ ክፍተቶችን በወረዳውም ሆነ እናት መስሪያ ቤቶች በመቅረፍ ለህዝቡ ተጠቃሚነት አበክሮ መስራት እንዳለባቸውም የቋሚ ኮሚቴው ሰብሳቢዎች አሳስበዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ ያዝናቸው ክልላዊ ዜናዎቻችን እነዚህ ናቸው። ከቀሪ መሰናዶቻችን ጋር አብራችሁን ነው።